ሰላም ወዶቼ እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ዛሬ ደግሞ በጣም የምታምር የግድግዳ ጌጥ በኮተን እና በካርቶን በሱፐር ግሉ የሚሰራ አቅርቤላችኋለሁ። ወደ አሰራሩ እንሄዳለን። አሁን ወደ አሰራሩ እንሄዳለን። መጀመሪያ ያው ኮተን ያስፈልገናል። ካርቶን ሰርክል ካርቶን ቆርጠን ያስፈልገናል። እንደገና ግሉ ነው የሚያስፈልገን። ወደ አሰራሩ እንሄዳለን። ቀስያን ግሉአችን እያደረግን ቀጥታ ወደ ስራ ነው የምንገባው። እንደዚህ ቀጥ እያደረግን ቁጭ ነው የምናደርገው። እየቆጠርን ነው የምንሰራው። አንድ ረጅም እንሰራለን። ቀጥለን እንደዚህ ያስል አድርገን ደግሞ ሁለተኛ እንደዚህ አድርገን ደግሞ አጠር አድርገን ሁለተኛ አጠር እናደርጋለን። ከዛ እንደገና ሶስተኛ ደግሞ እንደዚህ አጠር አድርገን ደግሞ እንደገና ሶስተኛ አድርገን እስከ 5 3 ከዛ እንደዚህ አድርገን 4 እየቆጠርን ነው የምንሰራው። 4 ከዛ 5 በዚህ በኩል 5 እንሰራለን ማለት ነው። 5 ቀጥፈናል። አሁንም በዚህኛው በኩል ደግሞ እንደዚህው 5 1 2 3 4 5 አሁን እዚህ ጋር 2 አድርገን አሁን 2 የምንለው ከዋናው ጀምረን 2 ዋናው እንጀምራለን 2 እናደርጋለን 2 በጣም ቀላል ነው። 2 ከዛ ያው 3 ቀሳቀን ጨናገን 3 ግሉናት እጃችሁ ተጠንቃችሁ 3 ቀሳቅ ወረድ እናደርጋለን። ከአንደኛው ዘመው ካለበት ልክ በዚህኛው ትክክል 3 4 ያ እዛ 5 ሌላኛውንም እንደዚህው 1 2 3 4 5 ሳገን እንደዚህው እያደረግን እንደዚህ እንዞራለን ማለት ነው። እንቀጥለው ስንጀምር ደግሞ እንደዚህው ቀስ አድርገን እንሻገን እንደዚህ አድርገን 5 ብለን ከዛ 5 ከዛ 4 ከፍ እንላለን ወደዚህ 4 እዚህ 4 ከዛ አሁን እንደዚህው እየቀጠልን ነው የምንሄደው ወደ ላይ አንድ ወርታች ወደ ላይ እንሄዳለን። የኛው እንደዚህ አንድ ይላል ሁለተኛው 2 ይየጣል 3 እንደዚህ ተሰከል ያስተካከልን 4 አንድረጭ መለጭ እያደረግን ነው ሰራ 4 እንደገና 5 አሁን 5 ሆነ ይልች ወደ ላይ አሁን ወደላው እንደገና ወርታች ለዚህ 4 ብለን ከዛ 3 2 ይያል 3 2 ይያል አንድ ይያል ወርታች እንወርዳለን። አንድ ወርታች 1 3 4 5 አንድ ደግሞ እንደገና 5 4 3 2 ይያል እንደዚህ 5 4 3 2 1 ይያል እንሄዳለን ማለት ነው። እዚህ ነገር አንድ ወደ ላይ 5 ወርታች 5 እያደረግን ነው የምንሄደው። ይኸው እዚህ ጋር አሁን 5 4 3 2 1 እያልን ነው። እዚህ ጋር እንደዚሁ 4 5 4 3 2 1 ከዛ እንደገና አሁን 2 ወደዚህ እናደርግና 2 ከዛ 3 ይነካ 3 ከፍ እያደረግን 4 ከፍ እያደረግን 4 ከዛ 5 እናደርጋለን። አሁንም እንደገና 4 እያደረግን ደግሞ 4 ከ5 4 እናደርግን ቀንሰን 5 እንደገና 4 3 2 እያልን ነው። ከዛው 5 ከዛ 4 ከዛ እንደዚህ ያደረግን የነካን በእንትናችን 3 2 ቀላል 1 ወደ ላይ ማርዘም ወደታች ማሳጠር። አሁን አንድ ላይ ሆነ እዚህ ጋር ከአንድ እንደገና እንጀምርና አንዷን እዚህ ያለችው እቺን አንዷን እንደገና እንደዚህ ለተዘመታለን አንድ ከዛ ሁለት እንላለን ከዛ
ሶስት አራት አምስት እናደርጋለን። በጣም ቀላል ነው። ሰርታችሁ ተጠቀሙ። በጣም የሚያምር የግድግዳ ዲኮር ነው። አምስት እንደገና አራት ታች ከዛ ሶስት ብለን ሶስት ሁለት አለ ሁለት እንደገና ከዛ ብለን ደግሞ እንደገና ሁለት እናደርጋለን። ከዛ ሶስት ወደ ላይ ከፍ ነው ወርተሽ ይዘቀም። በጣም የሚያምር የግድግዳ እንትን ነው። ሰርታችሁ ተጠቀሙ። ቆንጆ ዲኮር ነው። ይገዳችኋለሁ እንዳያመልጣችሁ። የሚያምር ነው። እዛው ቀንስ እንደለ ለዚህ ነው አንቺ ሲደረግ መስራት ነው። ቆንጆ ነው። እስኪ ደርቅላችሁ ትግስት ይኖራችሁ ደግሞ እስከሚደርቅ ከዛም አራት ሶስት ሁለት አምስት እንደዚህ ከዛ አራት የሚያምር ዲኮር ነው ያያችሁት። ከላይ 5 4 3 2 1 ትላላችሁ። 2 3 4 5 እያደረጋችሁ እያደረጋችሁ ግድግዳ ጌጥ ነው ዶቼ ይልቋል። ሰርታችሁ ተጠቀሙ። በጣም የሚያምር ዲኮር ነው ለግድግዳችሁ። ተረፈ ሰብስክራይብ፣ ሼር፣ ላይክ ማድረግ አትርሱ። እቺ እንዴት እንደሚያምር አምስት ወደ ታች አምስት ወደ ላይ ነው የምታደርጉት። በጣም ቀላል ነው። ሰርታችሁ ተጠቀሙ። ወዳችኋለሁ። ወግራችሁ ሰላም